ሰላም ሰላም፣ እንዴት ናችሁ የሶሻል ተማሪዎች? ለእናንተ ደግሞ የቢዝነስ አፕሊኬሽን ፕሮብሌሞችን ይዤ እየመጣሁ ነው። በደንብ እያገዝኳችሁ እንዳለው አስባለሁ። የአቅሜን ያክል ከጊዜ ሁኔታ ያለውን እንደማለት ነው እንጂ በሰፊው መታገዝ ይገባችሁ ነበር። እኔም እንግዲህ ቻናሌን ዘግየት ብዬ በመክፈቴ ነው እና አሁን ደግሞ ግን ደስ ብሎኛል። ቻናል 1000 ሰብስክራይብ ደርሷል። ሞኔታይዝ ወደሚባለው ጉዳይም ደርሻለሁ። ኮንግራላችኋለሁ አብራችሁ ስላላችሁ። እንግዲህ አብረን እንደምንቀጥል ነግሬያችኋለሁ። ዩኒቨርሲቲ ሄዳችኋል ከሆነ ፍሬሽማን ኮርስ ከዚህ ሰፋ ባለ ሳፖርት በሚያደርጋችሁ ልክ የምንሰራ ይሆናል። ቻለንጅ የሚያደርጋችሁን ነገር ትልኩልኛላችሁ፣ እንሰራለን። እንደዛ ነው የምንተጋገዘው። አንለያየም። እሺ፣ የምንለያየው ሌላ ፊልድ የመረጣችሁ ካለ ግን ፍሬሽማን ላይ ማትስ ዋን ዋን ስለምትወስዱ እዛ ላይ ያሉ ኮርሶችን አብረን እንሰራለን። ያኔ እንደዚህ ፈጠን ፈጠን ያለ አይደለም፣ በጊዜው ተገቢውን ነገር እናነሳለን። ዛሬ እንግዲህ ማነሳላችሁ ስለ ታክስ ነው በዋናነት። በተለይ እነዚህ ቫቶችን የሚሰሩ ጥያቄዎች ላይ መሰረት ያደረጉ 2008 9 10 እና 13 14 እንደተለመደው እንደ አራት ዓመት ጥያቄ እንደ አራት ጥያቄ እሰራላችኋለሁ። ቢዝነስ ላይ በዚህ መልኩ አግዛችኋለሁ። በተከታታይ ደግሞ አንድ ሁለት ክፍለ ጊዜ ብንችል የዝግጅት ጊዜያችሁ እስክትጠሩ አንድ ሁለት ሶስትም ቲቶሪያል ነበር። በተለይ የእናንተ ለብቻ የሆነ የጋራ የሆናችሁ የሆነውን ነገር ለካሉ። ዛሬ እንግዲህ ያስኩት የታክስ ጥያቄ ነው። ወደ ታክስ ጥያቄዎች እንሄዳለን። ወደ 2008 ጥያቄ እንሄድ። ኦኬ ተማሪዎች እንግዲህ ዘ ኢንድ የሚል እያያችሁ ሳይጀምር ጨረሰ እንዴ እንዳትሉ፣ ዓመተ ምሕረቱን እንድታዩ ነው። ከ2008 ዓመተ ምሕረት የመጨረሻ አካባቢ ስላለ ነው። ስለ ታክስ ካለው ጥያቄዎች ውስጥ ይህን ነገር ምንም ወረቀት ሳነካ የምንሰራው ጥያቄ ነው የሚሆነው። 64ኛን ጥያቄ ተመልከቱ። ቅድስት ፐርቼዝ ኤ ካር ፎር ብር 50,000 ኤንድ ስፔር ፓርትስ ፎር ብር 10,000 ሺ መስት ፔይ ዘ ስቴት ታክስ ኦፍ ዋት 200% ፎር ዘ ካር ኤንድ ስፔር ፓርትስ ዋት ዘ ቶታል ፐርቼዝ ፕራይስ ነው የሚለን። እዚህ ጋር እንግዲህ ለካሩ ያላት ከነ ታክሱ ጭምር መክፈል ያለባት 200% ነው። የሚገርም ነዋ፣ ቀላል አይደለም። 200% ማለት ራሱ ሙሉውን ነው። ስለዚህ የምታወጣው መጀመሪያ ስንት አለ? 50,000 እና 60,000 ነበር፣ 10,000 ነበር። በድምሩ 60,000 ብር አለ ለስፔር ፓርቱ እና ለመኪናው የምታወጣው 60,000 ነበር። የዛን 60,000 ነው እንግዲህ 200 እጥፍ ታክስ ትጨምርበታለች። ስለዚህ 100 እጥፍ ማለት ራሱን 60,000 መድገም ነው። 200 ማለት ደግሞ 120,000 መጨመር ነው። 120,000 ታክስ ነው፣ 60,000 ደግሞ የግዢው አለ። አበቃ አይደል? 180,000 ለዚህ ካልኩሌተር አንይዝም። ዲ ላይ 180,000 ያለ ይሄ ኢንትራንስ ተፈታኝ ስለሆናችሁ አዝነውላችሁ ያወጡት ጥያቄ ነው። ስለዚህ ያው የዚህን ታክስ በዚህ መልኩ ጨረስን። 2009 ይዣችሁ ልሂድ። ኦኬ 2009ም ዘኢንድ ላይ ነው ያለው። እንግዲህ ታክስ በመጨረሻ ነው የሚያስከፍሏችሁ። 2009 በመጨረሻ 65ኛ ጥያቄ ስለ ታክስ ያወራ፣ እሱን ጥያቄ ደግሞ እንስራ። ተመልከቱ ከላይ ምን ይላል። ሚስተር አሊ ኢንቨስትድ ብር 52,000 ኢን ኤ ሼር ካምፓኒ ባይ ዊች ሂ ቦት ሼርስ ኢች ኦፍ ዊች ኮስትስ ብር 500 ኢፍ ዘ ካምፓኒ ኢስ ቱ ፔይ ዲቫይደንድ ብር 70 ፐር ሼር ፎር ሼር ሆልደርስ ኤንድ ዘ ዲቫይደንድ ኢስ ሳብጀክት ቱ 10% ኢንካም ታክስ ዊች ዊል ቢ ዊዝሄልድ ባይ ዲ ካምፓኒ ዋት ኢዝ ዘ አማውንት ዛት ዘ ዲቫይደንድ ዛት ሚስተር አሊ ዊል ሪሲቭ አፍተር ታክስ። ከታክስ በኋላ ስንት ያገኛል? ባይዘዌ ወርድ ፕሮብሌሞችን ሁልጊዜም እንደምነግራችሁ መጀመሪያ ፕሮብሌሙን ባይዘዌ በደንብ አንደርስታንድ ማድረግ አለባችሁ። ለዛ ነው ማቴማቲካል ፕሮብሌም አንደርስታንድ ካላደረግ ጥያቄውን መስራት አንችልም። ስለዚህ ይህን አንደርስታንድ አሁን ስናደርግ ምንድን ነው ሚስተር አሊ ኢንቨስት ያደረገው 52,000 ብር ነው። 52,000 ብር ኢንቨስት ሲያደርግ ግን በእያንዳንዱ ሼር ስንት ነው? 500 ብር ነው የነበረው። ስለዚህ በሼር ነው 70 ብር ምን የተከፋፈሉት ትርፍ አለ። ኢፍ ዘ ካምፓኒስ ፔይ ዲቫይደንድ ብር ይላል። 70 ብር አለ በእያንዳንዱ ሼር ሆልደር ነው 70 ብር። ስለዚህ ስንት ሼር አላቸው የሚለው እናስባለን። ለምን 52,000 ስንት ሊገዛ ይችላል? 500 ብር ስንት ሼር ሊገዛ ይችላል? ስለዚህ የመጀመሪያ ስራችን የሚሆነው አሁን ምን ማድረግ ነው? ያላቸውን ሼር ነው የሚስተር አሊን ያንን ነው ቼክ የምናደርገው። ይኸው 52,000 አለ። 52,000 ለስንት ማካፈል? ለ500 ስንት እንዳለው ለማግኘት ማለት ነው። ስለዚህ ስናካፍል እነዚህ ሁለቱን ዜሮዎች አጠፋን። ስለዚህ ከዚህ በኋላ ስናጠፋ ስንት ይመጣል? ይህን አካፍሉት እናንተ፣ ሰዓት ለመቆጠብ ነው እኔ
መቶ አራት ነው የሚመጣው ስላካፈልኩት። ያው መቶ ይሄ እዚህ ጋር አምስት መቶ ውስጥ መቶ አለ፣ ሀያ አራት ስለምትሆን ነው መቶ አራት አለው። አሁን ምንድን ነው መቶ አራት አለው ስንል መቶ አራት ስላለው በእያንዳንዱ ሼ እንትን ስንት አለው ሼር? ሰባ ሰባ ብር አለው። ስለዚህ አቶ አሊ መቶ አራት ሲባዛ በሰባ ይኖረዋል። ይህንን በሰባት አባስተን ስንሄድ ስንት ነው የሚመጣው? ወደ 7280 አካባቢ ይኖራል። አባዙት የሚባዛ ቀለል ያለ ቁጥር ስለሆነ እዛው ኢንትራንስ ክፍልም ይባዛል። አሁን ከዚህ ውስጥ ነው ስንት ፐርሰንት ታክስ ይከፈላል? ኢንካም ታክስ ይከፈላል፣ 10% ይከፈላል ማለት ነው። ስለዚህ የ7280 ስንት 10% ማለት ቴን ኦቨር ሀንድረድ ማድረግ ነው። ስለዚህ ይኸው ይሄም ዜሮ ይሄም ዜሮ ይጠፋና 10% ስንት ነው? 728 ነው። ይህን 728 ከማን ላይ እንቀንሳለን? አቶ አሊ ካገኘው ከ7280 ላይ 728 መቀነስ ነው። ይኸው ከ10 ላይ 8 ሁለት እዚህ ሰባት አለን። ከሰባት ላይ ሁለት አምስት ሁለት አይችልም። ከአስራ ሁለት ላይ ሰባት አምስት እዚህ ስንት ቀርቷል? ስድስት ነው የቀረው ማለት ነው። ስለዚህ ይኸው ስድስት ስንት ያገኛል? 6000 ወይን ንቀነስ ነው 6552 ይህንን 10% ነው ከቶታሉ ላይ የቀነስ ነው ስንቀንስ ነው 6552 ይመጣል። ይሁንና 6552 አቶ አሊ ይኸው ሚስተር አሊ ዊል ሪሲቭ አፍተር ታክስ ከታክስ በኋላ የሚያገኘው ይሄ አጠቃላይ በሼሩ አባስተን የምናመጣው ነው ማለት ነው። ኢንካም ታክስ በዚህ መልኩ አየን። ይህ 2009 ላይ ያለ ጥያቄ ነው። ወደ 2010 ደግሞ ይዣችሁ ልሂድ። 2010 ኦኬ ኦኬ። 2010 ጥያቄ ምንድን ነው? 2010 ላይ የምናገኘው ሆስፒታል ዋንትስ ቱ ባይ ስሪ ኤክስሬ ማሽንስ ፍሮም ሳፕሌየር ሳፖዝ ዘ ፕራይስ ኦፍ ኢች ኢንክሉድስ ዋት 50% ባት ኢዝ ብር ዋት 161 ኢፍ ዘ ሆስፒታል ዋንትስ ቱ ሳብትራክት 2% ዊዝ ሆልዲንግ ታክስ ቢፎር ባት ዋት ኢዝ ዚ አማውንት ዘ ሆስፒታል ሹድ ፔይ ኢን ብር ቱ ዘ ሳፕሌየር አፍተር ዊዝ ሆልዲንግ 2% ኢዝ ሳብትራክትድ ይለናል። ኦኬ አሁን ይሄ 161,000 የአንዱ ማሽን ነው። ፕራይስ ኦፍ ኢች ማሽን እያለን ነው። ሶስት ነው ሊገዛው የታሰበው ሆስፒታሉ ሊገዛው ያሰበው ኤክስሬ ማሽን ሶስት ነው። አንዱ ግን ከነቫቱ 161 ነው። ስለዚህ ያለባት ስንት ነው የሚለውን ዋጋ ማግኘት አለብን መጀመሪያ። ስለዚህ ያለባት ስንት ነው የሚለውን ለማግኘት እንዲህ ነው። ለምሳሌ መጀመሪያ የነበረው ዋጋ ኤክስ ነው ብንል ኤክስም ስንት ፐርሰንት? 15% ምን ተጨምሮበት? ቫት ተጨምሮበት ነው 161,000 የመጣው ማለት ነው። 161,000 ይመጣለን። ስለዚህ አሁን ምን ማለት ነው? ከዚህ ውስጥ ኤክስን የጋራ ብንወስድ ዋን ፕላስ እዚህ ጋር 15% 15% 0.15 እንበለው። ስለዚህ ይህን 161,000 መጥቶልናል። ከዚህ አሁን ምን አለን? ኤክስ እና ዋን ፕላስ 0.15 1.15 ነው የሚሆነው። እዚህ ኢኳል ቱ 161 እንደዚህ ይኖረናል ማለት ነው። ስለዚህ ከዚህ ውስጥ አሁን ማንን ለማግኘት? ኤክስን ዋጋውን ነው የማሽኑን ዋጋ ያለባት ለማግኘት ነው። ይኸው ለዚህ ማካፈል ነው። ለማን? ለ1.15 ማካፈል ነው። ስለዚህ ሲካፈል የሚመጣውን ሪዛልት እኔ ስለሰራው ስላስቀምጥ 140,000 ይመጣል ማለት ነው። 140,000 አሁን ይሄ የማሽኑ ዋጋ ነው። ስለዚህ ከዚህ ላይ ነው ምን ሊሰራ የተፈለገው? ይኸውና ምን ይለናል? ሳብትራክት 2% ሆልዲንግ ታክስ ነው። ስለዚህ የማንን ደግሞ 2%? አሁን የ140,000 2% ማለት 200ኛ ማለት ነው። ስለዚህ 200ኛ ይሄው ሁለቱን ዜሮ ማጥፋት ነው። በተረፈ 1400ን በሁለት ማበስ እናበዛ 2800 ይመጣል። ይህንን 2800 ከማን ላይ እንቀንሳለን? ከ140,000 ላይ ስንት 2800ን እንቀንሳለን። ስንቀንስ 0 0 እዚህ ከ10 ላይ 8 2 ይሄ 9 ይሆናል። ከ9 ላይ 2 7 ስላበደረ 3 ሆናል። አንድ አለ። ስለዚህ ስንት መጣ? 137,200 ነው። ይሄ 137,200 ከቫት በፊት ነው። ባይዘው ተጠንቀቁ። እዚህ እንደዛ ነው የሚለን 2% ሆልዲንግ ታክስ ቢፎር ቫት ነው የሚለው። ከቫቱ ፊት ነው ይሄ 2% የምንቀንሰው። ስለዚህ ነው አሁን 140,000 ዋጋው ነው የእቃው፣ ቫቱ አይደለም መጀመሪያ
የተነስክ። ስለዚህ መጀመሪያ 2% ተቀንሶ ከዛ ነው ምን የሚሰራበት ቫቱን ካልኩሌት የምናደርገው ማለት ነው። ስለዚህ አሁን የማንን ቫት እንሰራለን? የመቶ አሁን ስንት ነው? ኦሊንግ ተቀንሶበት ያለው ብር ይሄ ነው። የማሽኑ ዋጋ ስንት ነው? 137,200 ነው። የዚህን ስንት ምን እንሰራለን? አሁን የዚህን ደግሞ ሆልዲንግ ታክስ ቫት እንሰራለታለን። ቫቱ 15% ነው። በ0.15 ማባዛት ነው። እሺ ሰዓት እንድንቆጥብ ነው አባዝቼ ስላስቀመጥኩ። ስለዚህ የዚህን በ0.15 ስናባዛው የምናገኘው ወደ 20,580 ይመጣል። ስለዚህ ይሄ ምንድን ነው? ቫቱ ነው። ስለዚህ ይህንን ቫት ማን ላይ እንደምራለን ማለት ነው? እዚህ 137,200 ላይ እንደምራለን። አሁን ቫቱ ይገባበታል። ሲገባበት ይኸው 20,000 ስንደምር 150 እዚህ ጋር ነው ቀጥታ 20,580 ዳይሬክት እንደምር ይኸው ስንደምር 0.877 5 ስለዚህ 157,780 አሁን አንዱ ነው ይሄ ነው ያለምን አንዱ ኤክስሬ ማሽን ሆልዲንግ ታክስ 2% ከቫት በፊት ተቀንሶ የሚከፈለው ብር ይሄ ነው። ቅድም አይታችሁ ከሆነ 161 የነበረው ማለት ነው። ስለዚህ አሁን ባይዘይ ወደኋላ ተመልሰን ይህን ማግኘት ግዴታ ስለሆነ ነው። ከዚህ ላይ ነው 2% መጀመሪያ ከቫት በፊት የሚቆረጠው፣ ለዛ ነው። ስለዚህ አሁን እንደዚህ አይነት ስንት ማሽን ነው የሚያስፈልገው? 3 ነው። ለዛ የሶስቱን ዋጋ ነው ሆስፒታሉ የሚከፍለው እና በሶስት እናባዛለን። የዜሮ 24 ሁለት አለን፣ 21 23 አሁንም ሁለት አለን፣ 21 23 አሁንም ሁለት አለን፣ 15 17 ይሆናል፣ አንድ አለን፣ 3 4 ይሆናል። ስለዚህ ወደ 473,340 ነው የሚመጣው ማለት ነው። ስንት ወደ 473,340 እዚህ ኤ ላይ አለ 473,340 ይሄን ያክል ይመጣል። ስለዚህ ሊከፍል የሚችለው ብር ይህንን ያክል ነው ማለት ነው። በደንብ የዚህ ጥያቄ ኮንሴፕቱ ገብቷችሁ ከሆነ ይሄ 161 ሺው ከነቫት ስለነበረ ዋጋውን ለማግኘት ነው። ዋጋው ኤክስ ቢሆን የእሱ 15% ነው ላዩ ላይ ተጨምሮ ይሄን የሰጠን። ከዛ ነው ዋጋውን አገኘ። ከዋጋው ላይ 2% ሰራ። 2%ቱን ደግሞ ቀንሰን ከሚመጣው ላይ ቫት ለሱ ሰርተን ያንን ቫት ደመርንበት። ከዛ የመጣው ዋጋ ከሁለት ፐርሰንት ከተቀነሰ በኋላ የተሰራ ነው የሚሆነው ማለት ነው። ስለዚህ ሆስፒታሉ ይህንን ያክል ብር የሚከፍል ይሆናል። ይህ 2010 ላይ ያለው ነው። ወደ 2013 ይዣችሁ ደግሞ ሊሄድ ኦኬ 2013 ላይ ተመልከቱ። በተለይ ይሄ ከደሞዝ አሰራር ጋር ፔይመንቶች ጋር ምናምን የተያያዘ ታክስ ነው። በተለይ ከኢንካም ጋር የሚገናኝ ታክስ ነው። እነሱም ታክሶች ዲዳክትድ አማውንት አለው፣ ተቀናሽ አማውንት አለው። ዳይሬክት የተቀመጠው ፐርሰንት ብቻ አይደለም የሚቆረጠው እና ከዚያ አንጻር የቀረበ ነው። ቀለል ያለ ነው። ብዙም ቴብሉን ስታዩ አትጨናነቁ። እንደዚህ ቴብል መስጠታቸው በነገራችን ላይ ጥሩ ነው። እንደውም የሳለሪ ቋሚ ነበር እናንተ መጽሐፍ የቀድሞ መጽሐፍ ላይ ያለው ደሞዝ አሁን እንደ ኢትዮጵያ ተቀይሯል። ሬንጁ ሙሉ ተቀይሯል። ግን አሁን እዚህ ጋር በቃ የተሰጠን ብቻ በቂ ነው። ለምን እስከማን ይላል? አሁን ለምሳሌ አማውንት ታክስ ኢንካም አፕቱ 1800 ኒል ነው፣ ዜሮ ነው። ታክስ ሬት ምንም አይከፍልም። ያው እንደዚህ እንደየወቅቱ የሀገሪቱ ኢኮኖሚ ሲጨምር እና ሲቀንስ እንደ ሁኔታው በተለይ ከቋሚ ገቢዎች ላይ የሚቀነሱት በተለይ ዲዳክቴድ አማውንት ይሄ ደሞዝ ላይ ሞስት ሲሰራ ኢንካሞች ላይ ሙሉ ፐርሰንቱ አይደለም። አሁን 35% ግብር ከፋይ፣ አረ 20 ከፋይ፣ 25% ሲባል ሙሉም ፐርሰንት አይደለም። ተቀናናሽ አለች፣ ይሄ ፓርት ተቀናናሹ ነው። ስለዚህ ይኸው እዚህ አሁን የተቀመጠልን እስከ 1800 ከሆነ ምንም በቃ አይኖርም። ራሱ አሁን 1800 አግኝተው ቢሆን ራሱን እዚህ ጋር እንፈልገው ነበር ማለት ነው፣ በአመት ይሄ በወራዊ ገቢ ስለሆነ። ስለዚህ እዚህ ጋር የተቀመጠው ሬት በዛ ልክ እንድንሰራ የተቀመጠ ነው ማለት ነው። ነገር ግን ይሄን በጥንቃቄ አንብቡ። ይሄ ወራዊ አይደለም። ምን ይላል? ኢን ሊዚንግ ኤ ቢውልዲንግ ታክስ ኢዝ ሪኳየርድ ፍሮም ሬንታል ኢንካም ዘ ፎሎዊንግ ኢዝ ዘ ታክስ ሬት ቱ ዘ ቶታል አማውንት ኦፍ ሬንት ፐር ይር ኢን ብር ነው የሚለው አማውንቱ ይሄ ፐር ይር ነው አሁን የተቀመጠው። ነገር ግን እዚህ ጋር ኢፍ ኤ ሾፕ ኢዝ ሬንትድ አት 2350 ብር ፐር መንዝ ፎር ዋን ይር ለአንድ ዓመት በወር ነው 2350 የነበረው። ስለዚህ ይህን ወደ ዓመት መቀየር አለብን። በ12 ሊባዛ ይገባዋል ማለት ነው።
ዘን ዋት አማውንት ኦፍ ታክስ ኢስ ፔየብል ኢን ብር፣ አሁን ስንት ፐርሰንት ታክስ ሊከፍል ይችላል? ስለዚህ በአመት አባስተን ከነዚህ ሬንጆች ውስጥ የትኛው ውስጥ ይገኛል የሚለውን እንፈልጋለን ማለት ነው። መጀመሪያ ግን እናባዛው። ስለዚህ አባስተን ነው የምንሄደው። ስናባዛ ማንን? ይህን 2350 በስንት? በ12 እናባዛው። በቃ ሰዓት የዩቲዩብ ሰዓታችሁ ለመቆጠብ ነው። ቤት እናንተ አባዙት። ይሄ ስንት ይመጣል መሰላችሁ? ወደ 28200 ይመጣል። ስታባዙት 28200 ነው ይመጣው። ኦልሬዲ አሁን 28200 እዚህ ተመለከታችሁ፣ አራተኛው እዚህ ጋር ያለው ኮለመን ላይ ነው። ስንት ፐርሰንት ነው የሚከፍሉት? 20% ነው። ስለዚህ የዚህን 20% እንሰራለን እዚህ ውስጥ የሚገኝ ስለሆነ ማለት ነው። ባይዘው ምን ማለት ነው? ለምሳሌ 18000 ምናምን ቢመጣም እዚህ ነው 20% እንሰራለን። የ18000ን 20% 15000 ምናምን መቶ ቢሆን ኖሮ እዚህ መተን የስንት ፐርሰንት? 15 ከዛ ግን ይሄን እንቀንሳለን። አሁን 20% ሰርተን ከላዩ ላይ 1410 ብር እንቀንሳለን ማለት ነው። እንዲህ ማለት ነው። አሁን የ28200 ስንት ፐርሰንት? 20% ማለት 20 ኦቨር ማለት ነው። ስለዚህ ይህችን በዚህ አጠፋ፣ ይህም በዚህ ጠፊ ነው። በስንት ማባዛት ነው? ይህንን በሁለት ስናባዛው 00 ነው። 24 ይሆናል። 8ቱ ደግሞ 16 ስንት አለን? አንድ አለን። 4 ከዚያ ስንት መጣ? 5 ይሄ ስንት ነው የሚመጣው? 5640 ነው። ግን 5640ውን ሁሉ አይደለም ታክስ የሚከፍሉት፣ ይሄኛው ይቀንስበታል። እዚህ ጋር ዲዳክትድ አማውንት አለ፣ ተቀናናሽ ማለት ነው። ሙሉ ፐርሰንቱ አይደለም የሚከፈለው። ስለዚህ ተቀናናሹ ስንት ነው? 1410 ብር ይቀነሳል። ለዚህ ለሀያ ፐርሰንቱ ማለት ነው። ስለዚህ ይኸው ከዜሮ ላይ ዜሮ፣ ከአራት ላይ አንድ ሶስት፣ ከስድስት ላይ ሁለት አለን፣ ከአምስት ላይ አንድ አራት የሆነ 4230 ወረድ እዚህ ምርጫ ኤ ላይ ስላለ የሆነ 4230 ነው የሚሆነው ማለት ነው። እዚህ ያደረግነው ምንድን ነው? መጀመሪያ በአመት ያለውን ብር ሰራን፣ ከዛ የትኛው ሬንጅ ውስጥ ይገኛል አለን፣ ከዛ በዛ ፐርሰንት አባስተን ተቀናነሹን መቀነስ ነው። ይህንን በቃ ሳለሪ ላይም እንደዚህ አለላችሁ እና የሳለሪ ጥያቄም ቢሆን እንደዚህ ዲዳክትድ አማውንት ይሰጣችኋል። ፐርሰንቱ ብቻ አይደለም ካልኩሌት የምታደርጉት እና ያው ግብር እንደዛ ስለሚሰራ ነው። ወደፊት እንግዲህ የመንግስት ተከፋይ ስትሆኑ እንዲህ ነው፣ የድርጅትም ተከፋይ ስትሆኑ የሚኖረው። ኦኬ፣ አብራችሁኝ ስለቆያችሁ አመሰግናለሁ። እንግዲህ አዲስ የሆናችሁ ፕሊስ ይህንን ቻናል ሰብስክራይብ ማድረግ አትርሱ። ሌሎች ግን ላይክ፣ ሼር ምናምን አድርጉ፣ ሌሎችም እንዲገቡበት አድርጉ። ተከታይ ደግሞ ይኖራቸዋል። ኮሜንት አድርጉ የሚያስፈልጋችሁን ነገር። በዚህ አጭር ጊዜ ውስጥ ሼር ላደርግ የሚችለውን ሁሉ አደርጋለሁ። አብራችሁን ስለቆያችሁ አመሰግናለሁ። ቱ ለርን ማቴማቲክስ ዱ ማቴማቲክስ ባይ